ጤና ይስጥልኝ እጅጉን የተወደዳችሁ የቻናላችን ቤተሰቦችና ታዳሚዎች በዛሬው መሰናዷችን የማህበረሰብ አንቂውና የሕግ ባለሙያው አሳፍ ኃይሉ የፍቅር አርበኛ የትውልድ ልሳን የነፍስ ባለቅኔ ነብይት እያለ ስለሚያወድሳት እጅጋየሁ ሽባባው የጻፈውን እጅግ አስደማሚ ጽሑፍ ይዘንላችሁ ቀርበናልና በታላቅ ጥሞና ይታደሙት። በቅድሚያ ቻናላችንን ሼርና ሰብስክራይብ በማድረግ የቤተሰባችን አባል ይሁኑ እያልኩ እነሆ ወደ ርዕሰ ጉዳዩ እሻገራለሁ። ጂጂ የነፍስ ባለቅኔ ስምን መልአክ ያወጣዋል እውነት እጅግ አየው ሽባባው ጂጂ የነፍስ አንጎራጓሪ እንክርዳድ የሌላት ልቅም ያለች አንስተ የማጥላት የፍቅር ፀሐይ ናት ጂጂ። በስራዎቿ ብዙ ሙዚቃዎች አሉ ባገሩ በዓለሙም፣ ብዙዎቹ ግን ጤዛ ናቸው አላፊ የአንድ ሰሞን ብቻ በደረጃ ሰንጠረዥ ተወዳጅነታቸውን ጠብቀው ለዚህን ያህል ሳምንት ቆዩ እየተባለ የሚደነቅላቸው ጉድ የሚባልላቸው በወረት የሚደመጡ በወረት የሚያከንፉ የሳምንታት ሙዚቃዎች ከዚያ እንደ ሸንኮራ አገዳ ተመጠው ያልቃሉ። ያጣጣማቸው መልሶ አያነሳቸውም። የጂጂ ሙዚቃዎችስ እነርሱ ለወረት አልተፈጠሩም፣ ለሳምንታት አልተፈጠሩም። ለሳምንታት ደምቀው በሳምንታት አይጠፉም፣ ይለያሉ። የጂጂ ሙዚቃ እንደ ጥቂት የዓለማችን አይረሴዎች እንደታደሉት እጹብ ድንቅ አንደበቶች ነው። በአንዱ ሙዚቃዋ ፍቅርን እንደወከለችበት ቃል እንደ እናት ጡት ወተት ነው። የጂጂ ሙዚቃ አንዴ አጣጥመኸው አብሮ የሚኖር በስሪት ያለ ለትውልድ የሚቀጥል እንደዚያ ነች። ብዙዋ አይረሴዋ አይጠገቤዋ እጅጋየሁ ሽባባው ከሚከስም ሕይወታችን ውስጥ ከቶም የማይሞተውን መርጣ ነው የምትሞዝቀው ጂጂ። ፀሐይን ነው የምታንጎራጉረው፣ ውበትን ነው የምትዘፍነው፣ ሐቅን ነው የምትገልጠው፣ እምነትን ነው የምትኖረው፣ ናፍቆትን ነው የምታዜመው፣ ጥላቻን መሻገርን ነው የምትሰብከው፣ ዓለምን የሚያዳርስ ፍቅርን ነው የምትደርሰው። የእኛን ወርቃማ አልፋና ኦሜጋዎች ስትሞዝቅ የኖረች ውስጥ ገብታ የምትቀር በሙዚቃ ኃይል ዘመንን የምትሻገር ቦግ ብላ ያልጠፋች የማጥላት እውነት የጠነከረች የሀገር እምነት ላይታችንን አልፋ ወደማይሞተው የነፍሳችን ስሪት ዘልቃ የገባች አስተዋይ ዜመኛ የነፍስ አንጎራጓሪ ናት ጂጂዋ። ለዚህ ነው የነፍስ አንጎራጓሪ የምላት። የጂጂ ዜማና ስንኞች እንደ ሊፕስቲክ የሚቀባቡ አይደሉም። የተኖሩ ከእውነተኛ ሕይወት የፈለቁ አኗኗሪ እውነቶች ናቸው። ከኑሮ ሐቅ የተቀዱ ናቸው። ይገርመኛል፣ ጂጂ የምታወጣቸው ቃላት የተቀዱት ከራሳችን ነው። ከራሷ ማጀስር፣ ከራሷ ቤት፣ ከራሷ መንደር፣ ከራሷ ከተማ፣ ከራሷ ባላገር፣ ከራሷ ቀላል ቃላት ነው የምትሸምናቸው ስንኞቿን። የምትጠቀማቸው ቃላት የዋዛ የሚሆኑብህ ለዚያ ነው። የዋዛ ናቸው። ከጭንቀት ተምጠው የሚወለዱ ቃላት አይደሉም። ልክ እንደምንኖረው፣ ልክ እንደምንሆነው፣ ልክ እንደሆነችው ኦተንቲክ ነች ጂጂ። በሰው ሳምባ እማትተነፍስ በራሷ ልሳን የምታወራ የማታካብድ ኦተንቲክ የጥበብ እስትንፋስ ነች። በእነዚያ ቀላል ለዛዎች በኩል ዘመን ተሻጋሪ እውነታዎቿን ፈንጥቃ እንድታያቸው ታደርግሃለች። ሰከን ብላ በረጋ አንደበቷ መስከን ያለበትን ግን ገና ያልተነገረውን እውነት ትነግርሃለች። ሐቅ ቅለትን ይወልዳል። የጂጂ ሙዚቃዎች ቅለት ምን ያህል በሐቅ አስተውላ እንደምታየን ማሳያዎች ናቸው። ብዙ ምሁራን ቢሰበሰቡ በብዙ የጥናት ገጾች ሰንደው የማይጨርሱትን ሐቅ ጂጂ እንደ ቀልድና ፈጽሞ ባልተራቀቁ ጥቂት ስንኞች ቁጭ ስታደርጋቸው አንዳንዴ እደነግጣለሁ። እንዴ ታሰኘኛለች።
ጥበብ እንዴ ካላስባለችህማ ምን ዋጋ አላት? ለምሳሌ ጂጂ በእናት የምትመስላትን ሀገራችንን ኢትዮጵያን እግር ተወርች ጠፍንጎ አላላውስ ያላት ጥላቻ መሆኑን አስተውላ ከማንም ቀድማ በቀላል ሐቀኛ ስንኞች ስታቀነቅንል ታገኛታለ። እንደ ዋዛ ነው ግን የምትነግርህ። መጀመሪያ ልብ አትለውም፣ ስትቆይ ነው የሚገዝፈው ሐቋ። የምታዜመው የራሷን ከራሷ ለራሷ ነው። የምታንጎራጉረው ለአንድ ሰው ነው። ግን ደግሞ በአንድ ሰው ተወስኖ የሚቀር ብቻ አይደለም። እየቆየ ስትሰማው የጂጂ ሙዚቃ ይበልጥ ትርጉም እየሰጠ ይመጣል። መልእክቱ ለሀገር ምድሩ ሁሉ ይሆንብሃል። በሰም በታሸገ ኤንቬሎፕ የተላከ የሐቅ አዋጅ። ጂጂን አንዴ ይገርማል በሚል ዜማዋ መሃል እንደ ቀልድ በአንድ ሰው በኩል አስመስላ ግን የሁላችንን መጠላላት እንዲህ አድርጋ ስትኮንነው አገኘዋት። አመለኛ ፈረስ ልጓም ያላምጣል፣ ወደድኩ ውደደኝ ጠላው ምን ያመጣል። ሁለታችንም በልባችን ያለንን ፍቅር በመካከላችን ማንገስ ስንችል መጠላላታችን ለምን? ምንድነው የመጥላት ትርፉ? እያለች ነው የምትጠይቀው። ቃላቷ ቀላል፣ መልእክቷ ግን ብርቱ ነው። ሌላ ጊዜም በሌላ ዜማ ይህንኑ ጥያቄዋን ከ2 ወደ 4 ስንኞች ከፍ አድርጋ ወይም ጫና አድርጋ ስታዜመው ታገኛታለ። አባ ዓለም ለምኔ በሚለው ሙዚቃዋ ውስጥ እንዲህ እያለች ታዜማለች። ምን ሊሰራልኝ ጥላቻ ሐሜት፣ ሀብት አይሆነኝም ቤት አልሰራበት፣ ልብ ያጨልማል ክፉ ነገር፣ ልቤን አብሩልኝ ስጡኝ ፍቅር። አሁን በእነዚህ ስንኞቿ እንደ ቅድሙ ዜማዋ ወደድኩ ውደደኝ ጠላው ምን ያመጣል ከሚል የፍቅር ጥያቄ ሐሳብ ትሻገርና ክፉ ነገር ልብ ያጨልማል ፍቅርን ስጡኝና የጨለመ ልቤን አብሩልኝ ወደሚል ለአጠቃላያችን ወደ ተነገረ የፍቅር ጥሪ ከፍ ታደርገዋለች ጥያቄዋን። ግን አሁንም ልታሳይ የምትፈልገው ያንኑ ወርቃማ መልእክቷን ነው። ጥላቻ ሀብት አይሆነንም፣ ቤት አንሰራበትም፣ ልባችንን ነው የሚያጨልመው፣ ክፉ ነው ጥላቻ፣ ፍቅር ይሻለናል፣ ልባችንን የሚያበራልንን እንቀባበለው፣ የፍቅር ብርሃናችንን እንለኩስ፣ በመዋደድ እንብራ፣ ልብ ለልብ እንተያይ፣ እንፈቃቀድ። ይህ በአጠቃላይ ለኔ አዋጅ ነው። የፍቅር አዋጅ። የጋራ እውነታችንን እንደ ግሏ እንጉርጉሮ አድርጋ ጫን ያለውን አንኳር እውነት ታንቆረቁራለች። በቀላል ቋንቋ ትገርመኛለች። እዚህ ጋር ጥላቻ ልብን ያጨልማል፣ ፍቅር ልብን ያበራል ብላ የምታዜመውን መለስ ብለ ወደ ኋላ ሄደ ስታስሰው በጂጂ የመጀመሪያ አልበሟም ላይ ያንኑ መልእክት በሌላ አይነት መንገድ አቀንቅናው ታገኘዋለ። ፀሐይ በሚለው በስፋት ባልተደመጠ አስደማሚ ሙዚቃዋ ውስጥ ፍቅርን በብርሃን መስለዋለች። ብርሃንን በመውደድ ወክላ ፍቅርን በፀሐይ ተርጉማ ምኞቷን፣ ናፍቆቷን፣ ተስፋዋን እንዲህ ያለች ስታንጎራጉር አገኘዋት። ማየት ናፈቀኝ ፀሐይ አንቺን ወገኔ ላይ፣ ደመናውን ገልጠሽ ድመቂ፣ ብሪ ተሟሟቂ አንጸባርቂ፣ ያገሬ ፀሐይ አይኖችሽን በተስፋሽ አንቂ። በእነዚህ 2 አልበሞች መሃል ቢያንስ የ10 ዓመት ልዩነት ልታገኝ ትችላለ። ቁጥሩን እርግጠኛ አይደለሁም። ግን በመጀመሪያ አልበሟ ላይ ማየት ናፈቀኝ ፀሐይ አንቺን ወገኔ ላይ እያለች ያዜመችውን ያችኑ ጂጂን ነው። በሌላ አልበም ላይ ልብ ያጨልማል ክፉ ነገር፣ ልቤን አብሩልኝ ስጡኝ ፍቅር ስትል የምታገኛት። ልብ በልልኝማ። ሁለቱም ላይ ሐሳቦቿን የምትገልጽባቸው መንገዶች ቀላልና የተለዩ ናቸው። መልእክቷ ግን ያው ነው። መልእክቶቹን ካፈለቀው ከተመሳሳይ የጂጂ ልብ የተጨለፉ የፍቅር ብርሃኖች ናቸው። ለራሷ የተመኘችውን የፍቅር ኃይል ነው ለሀገሯም ልታበራ የምትናፍቀው። ጂጂ ገና ተፈታ ያላለቀች የሀገር ቅኔ ነች። ጂጂ ጥበብን ለፍቅር መታሰቢያነት ያዋለች የፍቅር አዋጅ ነጋሪ ነች። የማታረጅ የትውልድ ልሳን፣ ዘመን ተሻጋሪ የነፍስ አንጎራጓሪ፣
ፍቅርን፣ ብርሃንን፣ እውነትን፣ ውበትን፣ ደግነትን ይህ ሁሉ የማይሞት ነገራችን በውስጣችን ያለው አውጥተን ያልዘራነው ያልተካፈልነው በመሃላችን ያላነገስነው ይህ ሁሉ ባረኮት ይህ ሁሉ ሲሳይ አለ አውቃለሁ በየልባችን ለመቼ ነው የቆጠብነው ይውጣና እንምቦግቦግ የ13 ወር የፍቅር ፀሐያችንን እንሙቅ ፍቅር ያድነናል የምትል የፍቅር መጥምቅ የበራዋ የፍቅር ምጽአት ሰባኪ ትሆንብኛለች ጂጂዬ እጅግ አስተዋይ የፍቅር አይ የልብ ተመልካቿ እጅግ አየው ፍቅር ወዴት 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 ዘመም ዘመም ሀገርም አለችኝ ሀገር የኔ ህመም አድምጠኝ ወገኔ ያልዘሩት አይታጨድም መጀመሪያ ፍቅርን እንዝራ ልባችንን እንክፈት ለፍቅር ቦታ እንስጥ ፍቅርን እናኑረው ፍቅር ህመም የሆነችብንን ሀገር ያድናታል ስትል ነው የምታዜመው ባለቅኔዋ ጠይም ውቢት ሰምና ወርቅ በሚለው የሙዚቃ መድብሏ ውስጥ ደግሞ የፍቅር ባለቅኔዋ እጅጋየው እንዲህ ያለች ታዜማለች ውበት ባለችበት ውበት ትኖራለች ፍቅርም ባለችበት ብርሃን ትኖራለች ደግነት ባለበት ደግነት ይኖራል ኑሮ ብለው ያኖሩት ካኖሩት ይገኛል ደግሞ ጂጂ ጥላቻ የትም አያደርሰንም እያለች ስትሰብክ እኮ ራሷን ደብቃ አይደለም ጂጂ ከሐቅ የተቀዳች የነፍስ ሐቅ አንጎራጓሪ ነች የምልበት አንዱ ምክንያትም ይሄ ነው እኔ ጻድቅ አንተ አጥ የሚል ሂፖክሪሲ ጂጂ ጋር ስፍራ የለውም ልክ እንደ ወገኖቿ ሁሉ እርሷም የአጥያቱ ተካፋይ መሆኗንና ራሷን በመጥላቱ ኩነኔ ውስጥ ጨምራ ታሳይሃለች ጠቢቡ ሰለሞን የጠቢብ አይኖች በራሱ ላይ ናቸው እንደሚል ሰው ላይ አመልካች ጣቷን ብትጠቁም ሶስቱ ጣቶቿ መልሰው ወደ ራሷ እንደሚጠቁሙባት የምታውቅ ልባም ነች ጂጂ ለምሳሌ አባ ዓለም ለምኔ በሚለው ተወዳጅ ስራዋ ውስጥ ራሷን እንዲህ ስታሳይ ታገኛታለ አባ ዓለም ለምኔ ጀንበር ወታ አትገባም ሳልሰራ ኩነኔ ሰው ወደድኩኝ እያልኩ ደሞ እጠላለው ደግሞ ይከፋኛል እደሰታለው እውነት ምንጊዜም እውነት ነው እውነት አይቀየርም ሐቅ አይታበልም ጂጂም ደግማ ደጋግማ ያን ሁልጊዜ ኗሪ እውነት ነው የምትናገረው እንዴ ይህች ሴት አንዳንዴ ለእኔ ጥበብን የተሞላች ጥበብን የምትሰብክ ብቻ አትመስለኝም ልክ በብሉይ ክዳን ወደ ሕዝባቸው ብቅ እያሉ የተሰበረውን የወገናቸውን ልብ ጠግነው መንፈሱን እንደሚያነሳሱ ዘመን ተሻጋሪ እውነትን ለሕዝባቸው እንደሚመሰክሩ ሊመጣ ያለውን እንደሚያስጠነቅቁ እንደ ነቢያት ሁሉ ትሆንብኛለች ዘመኗን ከጥላቻ ልትዋጅ የዘመኗን ደዌ ልትፈውስ የመለያየትን ግንብ በሙዚቃዋ ኃይል ልትንድ እንደ ሐቀኛ ካህን እንደ እውነተኛ ነቢይ ያመነችበትን የተገለጠላትን አስተውላ የደረሰችበትን እውነት አደባባይ ወጥታ በቀላል የፍቅር ቃላት የምታውጅ የሙዚቃ ጀግና የሐቅ መስካሪ የነፍስ አንጎራጓሪ ነቢይት ትሆንብኛለች ጂጂ እናት ኢትዮጵያ በሚል የሙዚቃ ስራዋ ውስጥ ደግማ ደጋግማ የነገረችንን ሀገራዊ እውነት የመጨረሻው ከፍታ ላይ አድርሳ ታሳርገዋለች ወደ ኢትዮጵያ ሰማይ ወደ ኢትዮጵያ ምድር ልብ ላለው ለሚሰማ ለሚያይ በጥበብ ለሚነካ ወገን ሁሉ ሎሬት ጸጋዬ ገብረመድኅን አምላክ በጥበቡ የሰጠንን የልጅነት ጽዋ የለገሰንን ፍቅር ፈራን መውደድ ፈራን እንደሚለው ጂጂም ብዙ ያወቁ የረቀቁ የላቁ የምንላቸው አዋቂዎቻችን ያልደፈሩትን ለማሰብ ጥበቡ የራቀንን ለመፈጸም ወኔ ያጣንለትን ታላቅ እውነት እንጂ ጂጂ በእናት ኢትዮጵያ ስንኞቿ በትኩስ ለዛ በማይበርድ ወኔ በቀላልና ግልጽ ቋንቋ አደባባይ ወጥታ ለአገር ምድሩ የመሰከረችው ያን የጂጂን እውነት ብዙዎቻችን ሰምተነዋል ደግመን ደጋግመን ማድመጥም ግድ ይለናል የማይሞት እውነት ነውና የጥበብ ንግሥቲቱ እንዲህ ነበር ያለችን ዘመን አመጣሽ የዘር በሽታ መድኃኒት አለው የማታ ማታ
ሀገር በወገን እንዴት ይረታ? ፍቅር በነገር እንዴት ይፈታ? እናት ራቁት እንዴት ልይሽ? ክብርሽ የታለ አንድነትሽ? ዘር ሳይለያየን ወይ ሃይማኖት ከጥንት በፍቅር የኖርንባት እናት ኢትዮጵያ ውዲት ውዲቷ በጎጆ አያልቅም ሙሽርነቷ። ጂጂ በአንዱ ስለ ሀገር በምታቀነቅንበት ዜማዋ ውስጥ ልክ እንደ ልጅ የገዛ እናቷን ደገፍ ብላ የምትናገር የሚመስሉ ለነፍሳችን ቅርብ የሆኑ አጽናኝ ስንኞቿን እንዲህ እያለች ታንቆረቁረዋለች። ለውዲቱ እናት አገር እምዬ እናት ዓለም እስቲ አንቂኝ ከእንቅልፌ፣ እምዬ እናት አገር እስቲ አንቂኝ ከእቅፌ። ሁሉም ይሄዳሉ እንደ አመጣጣቸው እየቀጣጠሉ፣ ሳቅና ለቅሶሽን አይገዙትምና አትፍሪ እናት ዓለም ኑሪልኝ በጤና፣ አትፍሪ እናት ዓለም ኑሪልኝ በጤና። ተገርሜ አላባራም። በአጠቃላይ በሁለት ገጽ መጣጥፍ አንስተ የምትጨርሳት ርዕስ አይደለችም ጂጂ። ብዙ ነች፣ ብዙ የምታሳይ አጥንተ የማትጨርሳት እንደ አገር የሰፋች እንደ ወገን የበዛች ብዙ። እናም እንዲህ እላታለው ስሟን ሳሞካሸው፣ ጂጂያችን እጅግ አየው፣ እጅግ አየው፣ በአንቺ እጅግ ብዙ አየን። ስለ ጂጂ ሥራዎች በማስታወሻዬ ከትቤ ካኖርኳቸው 3 መዘክሮች አንዱ ብቻ ነው ይሄ። ሌላ 2 ይቀሩኛል። አንድ ቀን እግዜሩ ያለ ቀን ሁለቱን ማስታወሻዎቼን ደግሞ ይዤ ብቅ ማለቴ አይቀርም። የዚያ ሰው ይበለን። ይህችን የዘመናችንን የፍቅር አርበኛ፣ የትውልዳችንን የጥበብ ልሳን፣ የነፍሳችንን ባለቅኔ ጂጂዬን የኢትዮጵያ አምላክ የጥበብ ሁሉ ምንጭ በነገሮቿ ሁሉ አብዝቶ ይባርካት። የፍቅር አምላክ ከሁላችን ጋር ይሁን። እናት ኢትዮጵያ ለዘላለም በፍቅር ትኑር። አበቃው። አሳፍ ኃይሉ እንደጻፈው። ቻናላችንን ከወደዱት ላይክ፣ ሼር እና ሰብስክራይብ ያድርጉ። አብራችሁን ስለቆያችሁ ከልብ እናመሰግናለን።